لولا عند سلك دعمو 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 يتدوبله بردين بردال شالكو بلوال. يوني غريب دبر براني الله. يوني باهيلي ما ناس أكاديمي كويت هادرقونا براكن. هولو نمنعك زين دانش أرسا ودا يوناس من سرعتنا. يوناس من عندك كويت هنا براو ميلون كبروغرامون كاتالو. إنقاب زاتوالا أبراتون كويو. أنا أسلم. عندنا سوتش هايلي مناسيلا لو هايلي ماناس نو هايلي ماناس هي فاوندر روتشو سمنو فاوندر روتشو ربيكا هايلي نا جون ماناس نو والنا بيسوتش ناتشو ربيكا هايلي هي بروفيسور جيتاتشو هايلي لجنات كيتو بيا تاتشو باسراندا متوانو باسراند بيسوتش ساوتشو متشرشا كاغروتو كزاوريال تملسة جمينا كبزو عمت بوهالا تملسة إثيوبيان ستغوبين كزي عند سدست عمست عمت بفيت But I'm settled to name on who attend, but I'm asking yellow. Mindino with the Chopia Marek, Michelo, Mindino Lagrimus, Antonagar Marek, Felgena Berra, and Zima the Chibuzo and Agar could now. Ganas Jammer and Fetara subcom. Mindino Mias Felgo, Mindino Wichi Honyam Sarao, Michelo, and Buzuso sit a yig, Inyamias Felgan, Lijorch, where a feet master be a Michelo. Timert Zimbelo at until with La Fatana Sihon, Timert Mindino, and Nairas are chon Chilota Auko. ودفيت ينجا problem solver ندميهون هن هن skill مس أتعلبت الناس حسبوا يانو يدرسين من the refugee هونش سوتا American أجر هن skill راسه سلالين السنة وات عندنا هن النجا وده جب يوم أتفضل قالوا بيجينا أسب بس زما سرد هاي لما ناس ميلون يوم جمع مرا project نوعه هن ناقو أقوى لج هي تمر تبي تنجري كمان لا يتبقى لما يتعطوا يتبقى أنت ماريوش بتمر تاع ما تشوف أم በጣም ብዙ ህንጻዎች ነው ያሉን ምክንያቱም ቦርዲንግ ስኩል ሲሆን ኢንፍራስትራክቸሩም የዛ ነው ያህል ሰፊ ነው የሚሆነው ምክንያቱም ተማሪዎች እዙ ነው የሚኖሩት እዙ ነው የሚበሉት መምህራን እዙ ነው የሚኖሩት የጤና እንትን ያስፈልጋቸዋል የስፖርት ፋሲሊቲ ያስፈልጋቸዋል ይሄን ሁሉ ስትጨማምረው በአጠቃላይ ዝግቢው 23 ህንጻ ነው ያለው 23 ዋና ዋና ህንጻዎች 23 አሉ እንግዲህ አሁን ምን ገባበት ላይብረሪያችን ነው lost and found box boarding school and beyond, which a bite of ham misplaced the raga, yet in the scum, but only Rasachilan. Selezi, Ichin Yeserana, as you know, design Laval, Rasacho Tamaru to design Adrigo, Cameran Gahono Nisarutin, Lila Botat Sertim at the Kaihel. Selezi, a Kaihona Botaka, you, Jochim, Monsaran, which is the scum to Lachua. Hengri library, no, in the Matayo, Bezis Hide, Buzumas Aftalun. አሁን በዶኔሽን መልክ ያገኘነው 31000 መጽሐፍ አለን ቡክስ ፎር አፍሪካ የሚባል ድርጅት ከሪቮካፕ ፋውንዴሽን ጋር በመሆን 31000 መጽሐፍ ወይም አንድ ባለ 40 ፊት ኮንቴይነር መጽሐፍ ነው ይላኩልን አሁን ያንን ሶርት ያደረግን በዚህ መልክ ለልጆች ያስቀመጥን ነው ልጆች ዝማን በብ ይችላሉ የተወሰነው መጽሐፍ ደግሞ በጦርነት ለተጎዱ ትምህርት ቤቶች መጽሐፍኛም እየሰጠን ያለ ነው
أهون أكاديميك إيريا لاينا يعلنا نو إذا كابي أمست تنساوش ناچو يعلون يا مماريك فلوتشين يا ساينس لابن ديزاين لاب روبوتيك لاب هي نجمرو أمست تنساوش يعلو إنكدي تنساوشو بمولو يتعازو ناچو يتعازو بات مكيات من دناو عندك أن أكاد غرثني يا ثمار اللي يوراني شلال سكاهون إيللا نم كالن من دناو من نادر كاو هولو منس على ليفت مارك كوستين سلزي عندنا يهونس على ليفت على እዚ አንድ አካል ጉዳተኛ ተማሪ ይወጣል ክላሶቹ ደግሞ እንጻዎቹ በድል ይተገናኝቷል አዳርሶ ዘመ መለስ ይችላል አካዳሚክ ኤሪያው ማህል ላይ ደግሞ አምፊቲያትር አለ በይቶ ታችን ሳንቶ ታየ ነጻነት ለኩልነት በፍቅር ቆመናል ባንድነት At the top of the hill there's a school you'll be thrilled We are all HMA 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 Those of us are HMA HMA We are all HMA HMA We are all HMA HMA Yes agon talala የሷን ጠልጥላ የራሷን ገንጥላ ለማንም ቀበሮ እሱም ማቀርቅሮ አወየኔ ኑሮ አልቻልኩም ከበደኝ ይያርበደበደኝ የጆፌ ከናፊ እንካ ጫማ ጥፊ ምን አይነት ለካፊ ያንበሳ ትራፊ ሁሌ ካዋረደን ይሄን እሱን አደን ልቤ ይከጅላል ወንድምዬ ወንድም ዓለም አንተ መሳይ ማንንም ይለም እህትዬ እህት ዓለም አንቺ መሳይ ማንንም ይለም ወንድም ጋሺ ወንድም ጌታ ልዩነ ለሁሉ ይገባሃል አንቱታ ምንድነሽ ይሉኛል ምንድን ልበላቸው የማንነሽ ይሉኛል የማን ልበላቸው ከየት ነሽ ይሉኛል ከየት ልበላቸው ምንድነው ጥያቄው ምንስ ይሆናል መልስ ፈጣሪ ባምሳሉ አክብሮ ይፈጠረኝ እኔ የሰው ልጅ ነኝ We are all HML We are all EBS We are all EBS በጣም እናመሰግናለን እናንተ ምርጥ ኢትዮጵያ ልጆች ናችሁ በጣም እድለኞች ናችሁ እናንተን ሳይ እኔ እንዴት እንደተማርኩ ወደኋላ መለስ ብዬ ሳስታውስ ነበር ስለዚህ በእናንተ ውስጥ ያሉት መምህራኖቻችሁን ያስተዳደር ሰራተኞችንም ለማመስገን እንወዳለን ከምንም በላይ ደግሞ እናትና አባቶቻችሁ መልካም ትምህርት እንድታገኙ እነሱ የሚጥሩትንም ለናመሰግን ያስፈልጋል ስለዚህ በዚህ ትምህርት ቤት ያላችሁ ያስተዳደር ሰራተኞች ተማሪዎች ሁሉ ኢቢኤስ ቴሌቪዥን በጣም በጣም ይወዳችኋል እንወዳችኋለን ስለዚህ እኔም ቀደም ግጥም ስታቀርቡ ነበር እኔም በተማሪነት ዘመኔ በቃል ማቃተን አንድ ግጥም ጣልላ አረግላችሁ ነው ደራሲው ሎሬት ጸጋዬ ገብረ መድህን ናቸው እርሳቸው እሳት ወይ አበባ የሚል የግጥም መድበል መጻፍ አላችሁ ታውቁታላችሁ ብያስባለሁ እውነት አሁን አንቺ ሷነሽ ይላል የግጥሙ ርዕስ እውነት አሁን አንቺ ሷነሽ እሷ ነኝ በይን ግድ የለም ሁሉም ላፍ አልተፈጠረም ቢሉም አፍ አይለው የለም ሎቀውና ላውጣ አርሜን የስንት ዘመን ረሃቤን ይጋረጠው አይንሽ አይኔን ልጅነቴን ሄዳኩበት የስንት ዘመን ፈለጌ በናፍቆቷ ተሰቅስጌ በጣር በሚዳደግድጌ በእግረ ህሊና አጥርጌ በትዝታ በዳሰሳ ስፈልግሽ የናዳዳር ዛሬ ያገኘውሽ ባሳር የስንት ዘመን የእድሜ ምጥ እውነታውን አንቺ እሷ ነሽ እርግጥ ይቀደም ያልኩህ አምስት ህንጻዎች አሉ አምስቱ ህንጻዎች በድል የተገናኙ ናቸው ሌላው ብዙ ጊዜ የተለመደው እንደው ሳይንስ ላቦች ላይ ተከወነ ባዮሎጂ ኬሚስትሪ ፊዚክስን ክፍል ውስጥ ማርና እንደገና ላብ እንስራ ተብሎ ወደ ላብ ይከዳል እኛ ጋር ግን እንደሱ አይደለም እዛው ነው ላቡም ክላስሩሙ አንድ ነው ሌላው መምህራኖች ክፍላቸው እንደ ቢሮአቸው ነው ምን ማለት ነው ተማሪዎች ናቸው እንጂ ከክፍል ወደ ክፍል የሚንቀሳቀሱት መምህራኖቹ አይንቀሳቀሱም የእንግሊዝኛ አስተማሪ ክፍሉ ነው ቢሮው ነው ቆልፎ ነው የሚሄደው ተማሪዎቹ ወደሱ ይመጣሉ ማለት ነው ከ
ካፍቴሪያችን ነው መልካም እንደምታዩ በጣም ትልቅ ነው አዎ ይሄ በመገበያው ብቻ ወደ 900 ምናምን ካሬ ነው 500 ሰው ባለ ጊዜ ገብቶ መስተናገድ ይችላል ልጆች የሚቀመጡት በጎጆአቸው ነው ጎጆ አለው እሺ ምንድነው ቦርዲንግ ስኩል እሺ ጎጆ አለ የተለመደው ሃውስ ነው እሺ እኛ ደግሞ የራሳችን ባህል አሃ ጎጆ ነው ያደረግነው በጣም ለምሳሌ መምራኖቹ የውጭ መምራኖችን አይታል ሚስተር ሚስ እና አይባሉ አቶ ሴቶቹ ወይዘሮ ያላገቡ ከሆነ ወይዘሪ እንደኛ ባህል ነው ነው እና ተማሪዎች ከተለያየ ቦታ ሲመጡ ምን እናረጋቸዋለን የተለያየ ባህል ቋንቋ አንዱ ካል ይማር እና በጎጆአቸው ይቀመጣሉ ከዛ በኋላ ለጎጆአቸው የኢትዮጵያን ቅይ እንስሳት ስም ይሰጣሉ አሃ ሶስት አድቫይዘሮች አሉ እሺ አንድ የውጭ ዜጋ ሁለት ኢትዮጵያውያን አሃ ስለዚህ ቁርስ ምሳ እራትም አብረው ነው የሚበሉት አይ ሲ ስለዚህ አብረው የመተዋወቁ አዎ ባህል ቤተሰባዊነት ስሜት ይፈጥራል አዎ በጣም መሳ በጣም አፖስቶል ቆንጆ ቆንጆ በጣም ወደነዋል ከተማሪ ጋር ማብሮ መቋደሱ ያለውንም ነገር ባይን ማየቱ መልካም ነው በጣም ግን የደነቀኝ ኪችኑ አዎ በጣም ዘመናዊ ኪችኑ ዘመናዊ ነው ትልቅ ነው ቀደም እንዳልኩ ካፍቴሪያው በጣም ትልቅ ነውና 500 ሰው በአንድ ጊዜ መመገብ እንችላለን ስለዚህ 500 ሰው ለመመገብ ትልቅ ካፍቴሪያ ብቻ ሳይሆን ደግሞ ትልቅ ኪችን ያስፈልጋል እውነት ነው ኪችኑ በጣም ዘመናዊና በደንብ የተሟላ ነው My name is Claudia Alvarez and I teach physics at HMA and I'm also the dean of faculty. I'm from Guatemala. Claudia Alvarez እባላለሁ. physics ነው የማስተምረው. የፋካልቲው ዲን ነኝ. የመጣሁት ከጓቲማላ ነው. ከዚህ ትምህርት ቤት መስራቾች መካከል ላይ 13 አመት እዚህ ሀገር ኖሬያለሁ. ጓቲማላ ያለው የስራ ነበር የምሰራው. እዚህ የመማር ማስተማር ሂደቱ የተለየ አምዶች ወይን መሰረቶች አሉት። በቅድሚያ ተማሪዎቻችንን ለመረዳት ነው የምንሞክረው። ጥያቄዎቻቸው ምንድን እንደሆኑ እንረዳለን። ምን መስራት እንደሚችሉ እንረዳለን። ጥያቄዎቻቸው በራሳቸው መመለስ የሚችሉበትን መንገድ እናሳያቸዋለን ማለት ነው። ከዚህ በተጨማሪ ዲዛይን ቲንኪንግ የሚባል ዘዴ አለ። ይህ ዘዴ ተማሪዎቻችን አካባቢዎቻቸውን በትኩረት መረዳት የሚችሉበት ነው። ዋናው ያዳሪ ትምህርት ቤት ጥቅምም እሱ ይመስለኛል። My name is Mark Hale and I'm the head of the school. My role at HMA is primarily in charge of the academic program. ማርቲን እባላለሁ የትምህርት ቤቱ ዳይሬክተር ነኝ። እዚህ የኔ ሚና የትምህርት ስርዓቱን መምራት ነው። በአሜሪካን ሀገር ለ40 አመታት ያህል አስተምራለሁ። 160 ተማሪዎች አሉን። 9ኛ፣ 10ኛ እና 11ኛ ክፍል። በቀጣይ አመት ሌሎች 4 ክፍሎችን እንጨምራለን። ያለነው ደብረ ብርሃን ነው። እዚህ ለማስተማርም ለመማርም የሚያስደስት ቦታ ነው። ስሜ ፍቅሩ ሱጋ ነው። የ10ኛ እና 11ኛ ክፍል የሂሳብ አስተማሪ ነኝ። ሃይሌማናስ ከመስረታው ጀምሮ ነው ያለሁት። እኔ በነገራችን ላይ ያው ብዙ ትምህርት ቤቶች፣ የመንግስት ትምህርት ቤቶች፣ የግል ትምህርት ቤት፣ ሚሽን ትምህርት ቤቶች አገልግያለሁ እና ሃይሌማናስ ያለው የማስተማር ዘዴ ከሌላው በጣም የሚለየው ነገር በተቻለ መጠን ትምህርቱ ተማሪ ተኮር ለማድረግ ይሞከራል። በራሳቸው ፈጠራ ብዙ ነገሮችን የበለጠ እንዲያዳብሩ የማድረግ ሰፊ ትኩረት ነው ያለው። ይሄ ትምህርት ቤት በኔ እይታ ለሀገር ትልቅ ሀብት ነው ብዬ ነው የማስበው። My name is Ramiro Campos. I am the director of college and career counseling here at HMA. ራሚሮ ካምፓስ እባላለሁ። የሃይሌሚናስ አካዳሚ የኮሌጅ ካሪየር ካውንስሊንግ ዳይሬክተር ነኝ። እዚህ ማማከር ስራ ነው የምሰራው። ለኔ ትልቁ ነገር በዚህ ስራ ተማሪዎችን ስለራሳቸው እንዲያውቁ ማድረግ፣ ስለተስጦና ፍላጎታቸው እንዲረዱ ማስቻል፣ ህይወትን የሚያዩበት ሚዛናዊ እይታ እንዲኖራቸው ማድረግ ቁልፍ ነገር ነው። ተማሪዎች ራሳቸውን ከተረዱ ለስራ ማዘጋጀቱ ከባድ አይሆንም። በህይወቴ እንደዚህ አይነት ትጉህ ታታሪ ስራውን የሚወድ የትምህርት ክፍል አጋጥሞኝ አያውቅም። አስተዳደራዊ ማኔጅመንቱ ችግሮችን የሚረዳና የሚደግፍ ነው። በአጠቃላይ ዚያለው ሲስተም ከላይስ ከታች አንድ ጋራ ግብ ያለው እና በግቡ እንደ አንድ ሰው የሚንቀሳቀስ ነው። ያ ተማሪዎችን በበቂ እንዲደገፉ ስኬታማ እንዲሆኑ ይረዳቸዋል። እዚህ በሃይሌሚናስ አካዳሚ ውስጥ ትልቁ ነገር ያለን ዝግጅት ነው። ለእያንዳንዱ ነገር ከፍ ያለ ዝግጅት አለን። በሳምንት ሁለት ጊዜ ካውንስሊንግ ክፍለ ጊዜ አለን።
ይሄ በተለይ ተማሪዎች ቀጣይ ህይወት ላይ የሚኖራቸውን የመወሰን አቅም ያሳድጋል። ተማሪዎችን በተለይ እዚህ ያላቸውን የትምህርት ጊዜ አጠናቀው ለከፍተኛ ትምህርት ወደ ውጭ ሀገር በሚያቀኑበት ጊዜ የትኛው ሀገር የትኛው ትምህርት እንዳለ ለማወቅ ድጋፍ ያስፈልጋቸዋል። እናም የከፍተኛ ትምህርት ዝግጅታቸውን በሚመለከት እዚህ ያለው የኮሌጅ ካውንስሊንግ ሲስተም በደንብ ይረዳቸዋል። In regards to students getting the preparation they need to be able to look at global options in regards to higher education. አሁን ምንድነው ምንቀጥለው? አቶ ተማሪዎች መኖሪያ ነው። በቀኝ በኩል ያሉት ወንዶች ናቸው። በግራ በኩል ያሉት ደግሞ ሴቶች ናቸው። ዲዛይኑ እንግዲህ የሰሜን ሸዋን ዲዛይን ከግምት ያስገባ ነው። የአካባቢን ዲዛይን ነው የኛ አርክቴክታችን የተጠቀመው። በጣም ልዩ ነው። እዛ ሳይድ የ10ኛ ክፍል ነው። በዚህ ሳይድ ደግሞ የ9ኛ ክፍል ነው። ሌላው ምንድነው እዚህ ላይ አድቫይዘሮች አሉ። ከተማሪዎች ጋራ የሚያማክሩ 24 ሰዓት እዚህ የሚኖሩ መምህራኖቻቸው ናቸው አድቫይዘሮቻቸው። ሌላው ስኪል ልጆች እራት ከበሉ በኋላ ለ30 ደቂቃ ያክል ይሰራሉ። አንዱ ግሩፕ የራሱን ዶር ይሄን ሳር ውሃ መጠጣቱን ያጠጣሉ። መታረም ካለበት ያርማሉ። የጽዳት ሰራተኞች ቢኖሩም የለም አንዳንድ ነገሮችን ያጠጣሉ። ስራ ምግረ መንገድ ነው ያለው። ካፍቴሪያ ያጸዳሉ። ሰስቴይነቢሊቲ ሩም አለ እዛ ይሰራሉ። ለም ስራን ይለማመዳሉ ማለት ነው። ይሄ ደግሞ የመጸዳጃና የመታጠቢያ ቤታቸው ነው። እንደምታየው በጣም ንጹህ ነው። ይሄ እዚህ ዶርም ላሉት ልጆች ብቻ ነው እንጂ በየፍሎሩ እና በየሳይዱ የየራሱ ራሱን ይቻለ ነው ያለው። ሌላው ቅድም ዛ አካዳሚክ ቢልዲንግ ላይ ሊፍት አይተን ነበር አይደል? በየቦታው በእያንዳንዱ ባዝሩም ውስጥ ያካል ጉዳተኛ ባዝሩም አለ። ምንድነው ትልቅ ኢንቨስትመንት አይደለም ያካል ጉዳተኛ ባዝሩም። በሩን ሰፋ ታደርገዋለ ከነ ዊልቸሩ መግባት። አም እና ስታንዳርድ እየተበቀ ነው። በብዛት የምንጠቀመው ሶላር ሂተር ነው ለሻወራቸው ማለት ነው። አንዳንድ ጊዜ ክረምት ላይ ዳመና ከሆነ የኤሌክትሪክ ማሞቂያ እንዝጋለን። በዚህ ሳይድ ደግሞ ሻወራቸው ነው። የሻወር ቤቶች አሉ። ሁሉ ነገር የተሟላ ነው። የሳሙና ማስቀመጫው እንደምታየው አለው። ፎጣቸውን እዚህ ጋር ይሰቅላሉ። ውሃው በዚህ እንዳይወጣ እንደዛ አለው። እንግዲህ በደንብ አስበን ነው እንግዲህ በጣም ደረጃውን እየተበቀረ ነው። በጣም ንጽህናውን እንደዚህ ነው የሚጠብቁት። ምንም አይነት የሚቆሽሽ ነገር አይኖርም ባዝሩም ውስጥ። ያባላለሁ የ11ኛ ክፍል ተማሪ ነኝ። ከሐዋሳ ነው የመጣው። ሃይለማና አካዳሚ ከጀመርኩኝ አሁን ጥር ሲመጣ 2 አመት ይሆነኛል። ቢልልኝ ይባላለሁ የ10ኛ ክፍል ተማሪ ነኝ። የመጣሁት ከይርጋለም ሃይለማና አካዳሚ ከገባው ዘንድሮ 2ኛ አመቴን ይዣለሁ። ከሃይለማናስ በጣም የምወደው ነገር ያለንን ብዝሃነት ነው። እዚህ ትምህርት ቤት ውስጥ ከኢትዮጵያ ከተለያዩ ቦታዎች የመጡ ተማሪዎች አሉ። ከዛም አልፎ ደግሞ መምህራኖቻችን የመጡት ከተለያየ ዓለም ቦታ ነውና ያለንን ብዝሃነት በጣም ወደዋለሁ። ከተማሪዎችና ካስተማሪዎች ጋር ያለንን ክሎዝ ሪሌሽንሺፕ እጅግ በጣም ወደዋለሁ። እኔ የመማር ማስተማር ዘዴው ይለያል ብዬ ማስበው በፊት ስንማርበት የነበረው አስተማሪ ተኮር የነበረ የማስተማር ዘዴ ነው። አብዛኞቻችንን ነገር የምናገኘው ከአስተማሪዎቻችን ነበር። ነገር ግን ሃይለማናስ አካዳሚ ውስጥ የሚተኩረው ተማሪ ወይ ደግሞ ስቱደንት ሴንተርድ የሆነ ቲቺንግ ሜቶዶሎጂ ነው ያለው። ሃይለማናስ አካዳሚ ውስጥ ለተማሪዎች ደረጃ አይሰጥም። ከኮምፒቲሽን ይልቅ ኮላቦሬሽን ላይ ስለምናተኩር ከተማሪዎች ጋር አብረን ነው የምናነበው፣ ፕሮብለሞችን አብረን ነው ሶልቭ የምናደርገው። ስለዚህ ይህ ነገር ለየት ያደርገዋል ብዬ አስባለሁ። ትልቁ ለውጥ ብዬ የምወስደው ነገር ምንድነው፣ ራሴን እንዳገኝ አድርጎኛል ብዬ አስባለሁ። ከዚህ ከመምጣቴ በፊት ብዙ ኤክስፖዠሩን ስላላገኘው አቢጊያ ምንድነው የምትወደው፣ ምንድነው የምጠላው፣ ምን ላይ ጎበዝናት፣ ምን ላይ ደግሞ ደካማናት የሚለውን ነገር አላውቅም ነበር። እዚህ ከመጣው በኋላ ግን ራሴን በብዙ ነገሮች ውስጥ ኢንቮልቭ በማድረግ ራሴን እንዳቅ ስለ ራሴ ብዙ ነገር እንድማር አድርጎኛል ብዬ አስባለሁ። ይህም ደግሞ የሆነው ምክንያት ምንድን ነው? ከትምህርት ውጪ በጣም ብዙ ነገር ውስጥ ራሳችን እንድንሳተፍ እንገፋፋለን። ትምህርት ላይ ብቻ ፎከስ አናደርግም። ሃይለማናስ አካዳሚ ተማሪ መሆኔ በህይወቴ ላይ ካመጣቸው አንድ በጎ ተጽዕኖ ብዬ ማስበው ስለ መማር ያለኝን አመለካከት ቀይሮታል ብዬ አስባለሁ። እዚህ በመማሬ እኔ ከራሴ የግል ህይወት ስነሳ ለዓለም እንድንዘጋጅ ያደርገናል ብዬ አስባለሁኝ።
በነገራችን ላይ ያንዳንዱ የዶርም ህንጻ መግቢያ ላይ የአልትራ ቫዮሌት የውሃ ማጣሪያዎች ናቸው በእያንዳንዱ ላይ ነው ያለው መጀመሪያ ተማሪዎች ሲመጡ እና መምህራን ሲመጡ የራሱ የኤችኤምኤ የኃይለመናስ አካዳሚ ሚል ውሃ መጠጫ ኮድ አለ እሱን እንሰጣለን ስለዚህ ካፍቴሪያ ውስጥ ብርጭቆ የለም የፕላስቲክ ውሃ ጭራሽ አይገባም ውሃው በዚህ መልክ የተጣራ ነው በየቦታው አለ ይሄ ስለዚህ ምንድነው የውሃ ጎዳህን ይዘ በየቦታው ይሄድ ሪፊል ያረክ ነው የምትሄደው ይሄ ምንድነው ለአካባቢ ጥበቃ ነው ሌላው እያንዳንዱ የዶርም የራሱ ሳሎን አለ ኮመን ሩም ነው የምንለው የነዚህ አዎ ሳሎን አላቸው በዚህ መልኩ ስልኮቻቸውንም እዚህ ቻርጅ ያረጋሉ በቃ ስልክም አይፓዳቸውንም አይፓዳቸው አዎ ተማሪዎች ወደ ዶርም የሚመጡት 4 ሰዓት ላይ ነው እሺ እስከ ምሽቱ 4 ሰዓት ድረስ ቢዚ ናቸው ስታዲ ሆል አለ ክለብ አለ አንሉ ከጨረሱ በኋላ ይመጣሉ እዚህ የተወሰነ ሰዓት ወይ ከአድቫይዘሮቻቸው ጋር ሚቲንግ ያካሂዳሉ ትርፍ ሰዓት ካላቸው መተው እዚህ በልጆች አጠራሪው ሃንግ አውት የሚያደርጉበት አካባቢ ነው እንትን ቦርድ ጌሞችን ይጫወታሉ ማታ ላይ አይፓዳቸውን ይዘው ወደ ዶርማቸው አይገቡም አራት ተኩል ላይ መብራት ይጠፋል ሁሉም ሰው መተኛት አለበት ረጅም ቀን ስለሆነ ስለዚህ እነዚህ አይፓድ ቻርጂንግ ስቴሽኖች ናቸው ጧት መተው አሰብሳ ላይ ነው መነሳት የሚቻለው ጧት ላይ የዋይፋይ አክሰስም ግቢ ውስጥ በሙሉ አለ ዋይፋይ አክሰስ አለ አለ ይሄ የወንዶቹ ዶርም ይሄ የወንዶቹ ዶርም ነው እንደምታዩ በሙሉ በእንጨት ነው የተሰራው ለምንድን ነው ደብረ ብርሃን አየሩ ቀዝቃዛ ነው ማታ ላይ እንጨት ደግሞ ውበትም እንደገና ሙቀትም አለው ለዛ ነው ብረት ብናረገው የበለጠ ይቀዘቅዝ ነበር ብርድ ልብሱ ደግሞ እንዳየው የደብረ ብርሃን ብርድ ልብስ ፋብሪካ ነው የደብረ ብርሃን ብርድ ልብስ ነው ይሄ ውብ ነው ውብ ነው ውብ ነው ዶርማቸው በንጽህና መያዝ አንዱ ስኪል ነው ምክንያቱም ፖይንት ይያዛል የአድቫይዘሮች ፖይንት ይዛሉና አንድ የተዘረከረከ ነገር አይገኝም የጓሮ አትክልትም እዚሁ አለ ማለት ነው አዎ ዋናው አላማችን እዚህ ጋር የጓሮ አትክልት መትከል ሳይሆን ይሄ ህንጻው ዌልነስ ሴንተር ነው የልጆችን ደህንነት ምንጠብቅበት ማለት ነው ክሊኒክ አይደለም ምክንያቱም እኛ አላማችን ማከም ሳይሆን ደህንነታቸውን መጠበቅ ብቻ ነው ስለዚህ ከዌልነስ ሴንተሩ ጋር በተገናኘ ይሄን አካባቢ የመዳኒትነት ባህሪ ያላቸውን ተክሎች ነው ምንጠቅለው አንዱ ይሄ አሁን እዚህ ጋር በሙሉ በግራ በቀኝ የምታዩ ነጭ ሽንኩርት አዎ ነጭ ሽንኩርት ደግሞ እንደምናቀው በጣም ትልቅ ሲነል ቫልዩ አለው እውነት ነው ወደዛም አካባቢ እንደዙ እነበሶ ብላ እነጤና ዳም አይደል እነዳማ ከሲ በሙሉ ይሄ አካባቢ የሚተከለው የሱ አይነት ተክሎች ናቸው የሚተከሉት ጋሼ እንደምን አሉ ሰላም ኖት እንዴት ኖት ተመስገን በጣም ሸጋ ነው በርቱ ሸጋ ነው ሸጋ ነው አሰግደሽ እንደምን አለሽ ሲስተር አሰግደሽ አንደኛ ነርሳችንና ጤንነታችንን እንጠብቅልን ሌላ ሲስተር አብነትም አለች ሁለቱ ናቸው እንግዲህ የልጆቻችንም የስታፉንም ደህንነት እንጠብቁልን በጣም ጥሩ እዚጋ እንደምታዩ 13 ማሽኖች አሉ ሄቪ ዲዩቲ ናቸው ማሽኖቹ ማድረቂያዎችም አሉ እዛጋ ያኛው ትልልቁ ማድረቂያዎች ናቸው ስለዚህ ልጆቹ ስኬጁል አላቸው እሺ አንድ ልጅ መጥቶ ያገኘው ማሽን ላይ ያጥብ እሺ በፈለገው ሰዓት አይመጣም ራሳቸው በዚያ ጥሩ እናረጋቸዋለን ሳሙና አጠቃቀሙን ማሽን ኦፕሬት እንዴት እንደሚደረግ ስልጠና ይሰጣቸዋል ከዛ በኋላ ማሽኖቹ ላይ አሁን ሌብል ታያለህ አይደል ዶርማቸው ጋር ስኬጁል አለ ለምሳሌ ዮናስ የሚባል ልጅ ቢኖርን ዮናስ ቅዳሜ ከሰዓት 8 ሰዓት እስከ 9 ሰዓት ማሽን ኤፍ ላይ ነው ተብሎ ስኬጁል ከተለጠፈልህ የምትመጣው ቅዳሜ ከሰዓት 8 ሰዓት እና እዚህ ማሽን ላይ ብቻ ነው እንጂ ያገኘው ላይ ሄዳ አታጥብ ውሃ የከተማውን ውሃ አይደለም እንጠቀመው ምክንያቱም ወጣ ያልን ስለሆን የከተማው ውሃ አይደርስም የውሃ ጥረትም ስላለ የከርሰ ምድር ውሃ ነው እንጠቀመው ይሄ ወደ 275 ሜትር ገብተን የቆፈርነውና በጣም ንጹህ ውሃ ነው ከዚህ ምንድነው የምናደርገው እዛ ላይ እንደምታየው ወደዛ ነው ፓምፕ የምናደርገው በአንድ ጊዜ 112000 ሊትር ሪዘርቭ ውሃ አለ ሪዘርቭ አዎ የውሃ ጥረት የሚባል ነገር የለብንም አሁን ያለ ነው ዩቲሊቲ ኤሪያ ነው ዩቲሊቲ መብራት ውሃ እና ጥገናዎችን በሙሉ ያካተተ ማለት ነው ከአካዳሚክ ኤሪያውም ከሬዚደንሻል ኤሪያውም ራቅ ብሎ ለብቻ ነው ያለው ዲዛይን ላባችን ነው እንግዲህ ከትምህርት ሰዓት በኋላም በትምህርት ሰዓትም ልጆች መጥተው
ክፍል ውስጥ የሚማሩትን ነገር በተግባር የሚሰሩበት ነው። ትራክ ለፊልዳችን ነው 5 ሌን ይኖርዋል ሲያልቅ እና ልጆች እንግዲህ በስፖርትም የተገነቡ መሆን አለባቸው አካዳሚክ ብቻ አይደለም አይደለ ስፖርትም ነው ለሙሉ ጤንነት ብቻ ሳይሆን ለቲም ቢልዲንግ ብዙ ነገር ብራቮ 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 ኦፕ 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 የታል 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 ኃይሌ ማናስ አካዳሚ ጥሩ ቆይታ ያደረግን ነው የትምህርት ስርዓቱ ላይ ያለው ነገር እስኪ ተቀለል አድርገው ይንገሩን ኃይሌ ማናስ እንግዲህ የተማሪ መምህር ጥምርታውን ከመያታችን በፊት የመቀበል አቅሙን እናየውና አጠቃላይ ግቢው ፉል ኢንሮልመንት ላይ ስንደርስ ወይም ደግሞ በሙሉ አቅማችን ተማሪ መቀበል ደረጃ ላይ ስንደርስ 400 ተማሪ ነው እዚህ ግቢ ውስጥ የሚኖረን 9ኛ ክፍል 100 10ኛ 100 11ኛ 100 12ኛ 100 ማለት ነው የጾታን በተመለከተ ደግሞ በተቻለ መጠን 50-50% ለማድረግ ነው የምንፈልገው በአሁኑ ሰዓት ግን ያሉን ትንሽ ተማሪዎች ናቸው 116 ልጆች ናቸው ያሉን የተማሪ መምህር ሬሽዮን በተመለከተ አሁን ያለን አንድ አስተማሪ ለ7 ተማሪ አካባቢ ነው ያለን ሙሉ ኢንሮልመንት ላይ ስንደርስ ደግሞ አንድ አስተማሪ ለ10 ተማሪ ነው የሚሆነው ማለት ነው ወደ 40 ፋካልቲዎች ይኖሩናል ማስተማር ዘዴው እንግዲህ ከካሪኩለሙ ነው የሚመጣው እኛ ካሪኩለማችን የኢትዮጵያ ካሪኩለም ነው የምንጠቀመው እኛ መምህራን ኳሊፊኬሽናቸው ሚኒመም የምናየው ማስተርስ ዲግሪ ነው ፒኤችዲ ያላቸውም አሉ ከውጭ ሀገር በጣም ኤክስፒሪየንስ ያላቸውን ኳሊፋይድ የሆኑ መምህራን ቀጥረን እናመጣለን እንግዲህ ወደፊት ሐሳባችን ከ25-40% የሚሆኑትን መምህራን ከውጭ እናመጣለን ከዛ ምንድነው ከኢትዮጵያ መምህራኖች ጋራ እናጣምራቸዋለን skill transfer knowledge transfer ይኖራል ኃይሌ ማናስና የቴክኖሎጂ በቴክኖሎጂ መታገዝ ነገሩ ምን ይመስላል ትምህርቱ በቴክኖሎጂ የታገዘ ነው ተማሪዎች እኛ ጋር ደብተር ስክሪፕቶ የላቸውም አይፓድ ነው ለእያንዳንዱ ልጅ 1 to 1 ነው ለእያንዳንዱ ልጅ አይፓድ እንሰጣለን ስለዚህ እዛው አይፓዳቸው ላይ ደግሞ ቴክስትቡኩ በፒዲኤፍ መልክ አፕሎድ ተደርጎላቸዋል ክፍልም ስንገባ ክፍሉም በደንብ በቴክኖሎጂ የታገዘ ነው በየክፍሉ አፕል ቲቪዎች አሉ ስለዚህ አፕል ቲቪ በዋይፋይ ከአይፓዱ ጋር በዋይፋይ ከመምህሩ አይፓድ ጋር ይገናኛል ኢንተራክቲቭ በሆነ መልክ ይማራሉ ማለት ነው መልካም አቶ ተስፋይ ትምህርት ቤቱ እንግዲህ በሀገር ውስጥ ብቻ ሳይገደብ ለውጭ ሀገር የተለያዩ ከፍተኛ ትምህርት ዝግጅትም ያደርጋል በተለያየ መልኩ ማለት ነው እሱን እስኪ ባጭሩ ይንገሩን ምን ምን ላይ ያዘጋጃል ተማሪዎች እውነት ነው ምንድነው ኃይሌ ማናስ አካዳሚ ተማሪዎችን እናዘጋጃለን ስንል ለኛ ሀገር ብሔራዊ ፈተና ብቻ አይደለም እናዘጋጃቸው እነዚህ ልጆች የት ቦታ ሄደው በአለም ላይ ሰክሰስፉል እንዲሆኑ ውጤታማ እንዲሆኑ ተወዳድረው ማሸነፍ እንዲችሉ አድርገን ነው እናዘጋጃቸው ይሄ ማለት ምንድነው እኛ ጋር ያው 12 ያክል ሲጨርሱ ብሔራዊ ፈተና ነው ለብሔራዊ ፈተና በደንብ አድርገን እናስተምራለን እናዘጋጃቸዋለን ከዚህ በተጨማሪ ግን እድላቸው ማስፋት መቻል አለብን እዚህ መገደብ የለባቸውም የውጭ እድልም እንዲፈጠርላቸው ጥረት እናደርጋለን ለዛም ሲባል ዳይሬክተር ኦፍ ኮሌጅ ኤንድ ካሪየር ካውንስሊንግ ሚል ቀጥረናል በጣም ኤክስፒሪየንስድ የሆነ የውጭ ዜጋ ቀጥረናል በሳምንት 2-2 ሰዓት የኛ ልጆች 11ኛ ክፍል ሲደርሱ ኮሌጅ ካውንስሊንግ ክላስ አላቸው ኮሌጅ ካውንስለሩ ያስተምራቸዋል አንዱ ምንድነው ብዙ የምዕራቡ ዓለም ዩኒቨርሲቲዎች SAT ፈተና ይፈትናሉ የሱን ውጤት ያያሉ ሁለተኛ የእንግሊዝኛ ችሎታቸው ነው ያሉ በምን መልክ ነው ተማሪዎች ወደ እናንተ ተቋም የሚገቡት ኃይሌ ማናስ እንግዲህ አዲስ ነው አሁን ከጀመር በጣም በጥቂት ልጆች 3ኛ አመታችን ነው በአገሪቱ በጠቅላላ በደንብ አንታወቅም ገና እያስተዋወቅን ነው ያለነው ግንባታ ጨርሰን ልጆቹን ወደ መቀበል ወደ ዋናው ስራ ገብተናል ማለት ነው አሁን ስለዚህ ተማሪዎችን የምንቀበለው ከመላው ኢትዮጵያ ነው በክልል የተወሰነ አይደለንም ማንኛውም ኢትዮጵያዊ ማመልከት ይችላል ለማመልከት እንዴት ያገኘናል ነው ዋናው ነገርና እሱ ላይ በተቻለ መጠን ቀለልን አርገናል የአፕሊኬሽን ፕሮሰሱን በጣም ቀለል ለማድረግ ሞክረናል ምንም ይሆነው ልጆች 8ኛ ክፍል ሲደርሱ ነው እኛ ጋር ማመልከት ያለባቸው ለ9ኛ ለማቀበል ከ9ኛ ክፍል ጀምሮ ስለሆነ
برغت لميك أتلو عمد لهولتشي سدست ما أنه هولتشي أسرا سدست يتمرت الزمن تكيت أسرنياك في البوتامي نورنان أسرنياك إذا أسرنياك في اللوا هون هولتشي أسرا مست لميك أتلو عمد ليعمل كتو شلال يتوصنا نقرقن بدم من نكبل وتنياك فينا سلازي سمنتنياك في اللوا لجوج بتمرت هاك ماش شو بتعمد أنكار راي هونو توداداري هونو لجوج من مارق شلالو يسدستنا يسباتنا يكفل ريبورت كات راشون هلتون مسايد بان سايد وطيتو عالي بان سايد دمو يتماريون ميغلت سمون دميون يكفل درجاون ميغلت عالارن هلتون مبيج اسكان عدرقو ويم فوتو عانستو يسل كوكوت راشون امرو بازي ايميل اللي كل نيشلالو info@hmacademy.org hm هايلي ما ناسلا مالتنو بازا ايميل اللي كل نيشلالو خلاك كلهم بوهلا إنيا شورت ليست نارا قالن مكياتهم عندش في سوليا ملكة تجلال إنيا منك قبلوا ماكسيمم ما تولجنهم سلزيش شورت ليست نارا قالن شورت ليست كار الرقم بوهلا الزاباس كم تقول لنسلك مسرات لفتنا ألف هال ويم دمو ألف شالنا الزيه بوت علي بزيش كان لفتنا تجاي بلن الناس أو قالن سلك سلك كلهم يولاجوا تشاتشوا ليهون تجلال يراثاتشوا ليهون تجلال إنيا يفتنا سينترو تشالون كلهم كيتبقى يالله يا ملكة تقوله إن ياجي بيمتوي فتنة عن اللي متأمرك سلوانه. سلزي فتنة سينترو تشاتشن بحر دار علن بحر دار فتنة علن أربعة منشن فتنة علن آسان فتنة علن دريدوان فتنة علن أدمان فتنة علن عدي سابانا الزيودة موجي بياتشن فتنة علن. إنكري سلامو يا جراتشن سلام يبلت أستماما يهونا كهيدا دمو وده سمين مهيدن وده ولديا وده تجرايا كبابيم. الزمان سنتر اللي نوراني شلال مالنا كذا فتنا كفتنا بوهلا فتناون يعلفوتن اسكمتهم يهونوا لجوج نقبل اللن مالت ليلا ولا جوج متو لمايت مجمرا يبقون مقوبني اسكفلقوا يسلك قطرو تشالو ويب سايت عاتش اللاي الزالاي قبتو بسلك قطرو مدولو اللن عرين جادرقوم متو يقوبن يشلالو بيبلت عدي سابا اكاوي اللو ولا جوج عدي سابا بيرو اللن ከሴንቸሪ ሞል ፍለፊት ያለው ሜርሲ ፕላዛ ህንጻ 11ኛ ፎቅ ላይ ቢሮ አለ እዛም ባካል መተው ኢንፎርሜሽን ማግኘት ይችላሉ እኛም ደግሞ በየተወሰነ ጊዜ ብዙ ወላጆች እንጎበኛለን ካሉ ኢቭን ባሳዘጋይተን ከአዲስ አበባ ይዘን መተን አስጎብኝተን መልሳቸዋለን ስለዚህ ከመወሰናቸው በፊት መተው ምን አለን ለኔ ልጅ የሚመጥን ግቢ ነው ወይ ሴኩሪቲ አስተማማኝ ነው ወይ ሁሉ ነገር አለ ወይ ብለው ቼክ አድርገው ለመወሰን ያስችላቸዋል ማለት ነው بيتسب لجنة ميساتو سلازي دانانتو اللي ياسا سوال بياسا سوالونا دانانتو مني مسلال تاك امي تاوس من دانو داري تمرت بيت ممار يا داري تمرت بيت تلقو تكم ايان دانو سو براسون ديكم نزان ديهون براسو ما السبن ديشل إلا غانا باسرارات باسرام مستامت المياتشو براساتشو ما السبن براساتشو فلام مارغن جيزياتشو باقباوو متاكمن በጣም ብዙ ክህሎቶች ነው አዳሪ ትምርት ቤት ውስጥ የሚማሩት ሌላው እንግዲህ ቀደም ያልከኝ ወላጆች ወደዚህ ልጆቻቸውን ሲልኩ ወደ አዳሪ ትምርት ቤት የደህንነት ስጋት አለ እንግዲህ ደህንነት መነሻው አገር ነው አይደል አገር ደህና ካልሆነች አዳሪ ትምርት ቤት ሄደም እቤቱ ሆነም አንድ ሰው ደህንነቱ የተጠበቀ አይደለም ስለዚህ ያገር ደህንነት ነው ዋናው ነገር እውነት ነው እንጂ አዳሪ ትምርት ቤት ስለሄደ አይደለም ግን በአንጻራዊ መልኩ ደግሞ ደብረ ብርሃን ይሄ ያለንበት ቦታ ደህንነቱ በጣም አስተማማኝ ነው ብለን ነው እናስበው አንድ ነገር ደህንነቱ እንዲጠበቅ ከአካባቢው ማህበረሰብ ጋር ያለ ግንኙነት ነው የሚወሰነው እኛ ከአካባቢው ካለን ህዝብ ጋራ በጣም ተቀራርበን ነው የምንሰራው እዛ አካባቢ ያው የአርሶ አደር መሬት ነበር ቦታውንም አርሶ አደሮች ናቸው የኢንዲያን ትምህርት ቤት ቢሰራ በጣም ጥሩ ነው ብለው አምነውበት ነው የለቀቁት ካሳ ተከፍሏቸው እንት ያሉት ካሳ ስለተከፈለ አይደለም ትምርት ቤቱን ባይወዱት ኖሮ እዚህ ጋር መሰራት አይችልም ብለው ይከለክሉም ይችሉ ነበር ነገር ግን ሁሌ አርሶ አደሮቹ ይሄ የኛ ሀብት ነው ያገር ሀብት ነው ነገ የኛ ልጆች የሚማሩበት ነው ብለው ነው የሚያስቡት እኛም ያለን ነገር ደግሞ ሼር እናደርጋለን አለበለዚያ ደሴት ነው የምንሆነው እዛ አካባቢ ያሉ አርሶ አደር ልጆችን ከትምርት ሰዓት ውጪ እኛ 9 ሰዓት ተኩል ትምርት እንጨርሳለን 2 ሰዓት የኛ መምህራንና ተማሪዎች እያመጡ በየቀኑ ከሰኞ እስከ አርብ ያስተምራሉ ስለዚህ እዛ አካባቢ ያለው አርሶ አደርም ከኛ ግቢ ተጠቃሚ ነው ማለት ነው ሌላው ቴክኖሎጂ ነው አሁን ለምሳሌ ሮቦቲክስ ፕሮግራሙን የኛ ልጆች ከተማሩ በኋላ ኮዲንግን ከተማሩ በኋላ ምንድነው የምናደርገው ከደብረ ብርሃን ካሉ የመለስተኛ ትምህርት ቤቶች ከሶስት ትምህርት ቤቶች አሁን ለሳምፕል ወስደናል አምስት አምስት ልጆችን የቴክኖሎጂ ተሰጥኦና ዝንባሌ ያላቸው ልጆች አመተን የኛ ልጆች ያስተምራሉ እንግዲህ ይሄ ጥቅሙ ሁለት ነው እነዛኞቹ ይማራሉ አይደል እኛም ያወቁትን በማስተማር ተጠቃሚ ናቸው የበለጠ
እውቀታቸውን ፕራክቲስ ያደርጉ ይላሉ ማለት ነው። ትክክል። በዚህ መልኩ እንጠቀማለን። ሌላው እዛካ ይውሃ ችግር አለ። እና እዚህ ባለው ማህበረሰብ በሙሉ እኛ ሆነ ውሃ ምን ሰጠው? ጉርጓዳለን ከሱ ያካፈል ያለን ሪሶርስ እየተካፈልን ነው አብረን ምን ነው ነው እንግዲህ ከዚህ በተጨማሪ እንግዲህ ያው የራሳችን ሴኩሪቲ አለን የሴኩሪቲ ቲማችን የሚመራው በኮማንደር ነው ኮማንደር አለን በፖሊስ አዲስ አበባ ፖሊስ ውስጥ ከ25 አመት በላይ የሰራ ኤክስፒሪየንስድ የሆነ ሴኩሪቲዎችን ይመራልን አለ ግን ዋናው ነገር የሴኩሪቲዎች ቁጥር ሳይሆን ከአካባቢው ጋር ያለን ነገር ነው መልካም በጣም እናመሰግናለን ያክብርልን እሺ እግዚአብሔር ይስጥልኝ ታንክ ዩ ደብረ ብርሃን በሚገኘው በኃይሌ ማናስ አካዳሚ ያደረግነው ቆይታ ይህንን ይመስል ነበር። የትምህርት ጥራቱ፣ የተማሪዎችና የመምህራን ቤተሰባዊነት፣ ያካባቢው ደህንነት ብዙ ነገሮች አስገርመውናል፣ አስደንቀውናል። ኢትዮጵያ በትምህርት ከፍ እንደምትልም አንድ ማሳያ ሆኖ አግኝተናል። እንግዲህ በዚህ የነበረን ቆይታ ይህንን ይመስል ነበር። ኃይሌ ማናስ አካዳሚ ተማሪዎች፣ ያሰራደር ሰራተኞች በሙሉ ያካባቢ ማህበረሰብ ላሳያችሁን ፍቅር እጅግ በጣም ያመሰገነን በዚሁ ተሰናብተን ወደ ሸገር እናቀናለን። ጤና ይስጥልኝ።